የእንግሊዝ እግር ኳስ አፍቃሪያን አሰልጣኝ የርገን ክሎፕን ማመስገን ይኖርባቸዋል። እሱ ባይኖር ኖሮ ሲቲ ለተከታታይ 7 ዓመታት ዋንጫውን አሸንፎ ፕሪሚየር ሊጉን ፋርመርስ ሊግ ያስብለው ነበር ይላሉ በርካታ የአሰልጣኝ የርገን ክሎፕን አስተዋጽኦ የሚያስታውሱት። ስሜታዊው፣ ቆፍጣናው፣ ቁጡ፣ ደስታውን ለመግለጽ ራሱን እስከ መጉዳት የደረሰው የቀዮቹ አሰልጣኝ የርገን ክሎፕ ዛሬ በእንግሊዝ የመጨረሻ ጨዋታውን ያደርጋል። ዳግመኛ ወደ እንግሊዝ ተመልሼ ሌላ ክለብን አላሰለጥንም ብለዋል። ከዋንጫው ፉክክሩ በተጨማሪ የሊቨርፑል ደጋፊዎች ብቻ ሳይሆን የእግር ኳስ አፍቃሪያን በሙሉ የሚጠብቁት ሌላኛው ክስተት ነው። ሰላም ውድና የተከበራችሁ አድማጮች እንዴት ናችሁ? ዕለታዊውን አጫጭር የስፖርት መረጃዎች ከላንጋኖ ስፖርት ይዤላችሁ ቀርብ ያለው። ለቻናሌ አዲስ ከሆናችሁ ሰብስክራይብ ማድረጉን እንዳትረሱ፣ እንዲሁም ላይክ እና ሼር ማድረጉ እያልኩኝ አሁን በቀጥታ ወደ መረጃዎቹ አልፋለሁ። ዛሬ ፕሪሚየር ሊጉ አንድ ታላቅ አሰልጣኝን ይሸኛል። አሰልጣኝ የርገን ክሎፕ 491ኛ ጨዋታቸውን ካደረጉ በኋላ ከሊቨርፑል ጋር የሚለያዩ ይሆናል። በኦክቶበር 2015 ነበር አሰልጣኝ የርገን ክሎፕ ወደ ሊቨርፑል የመጡት። በወቅቱም ታዲያ ልክ የሊቨርፑልን መልበሻ ክፍል እንደተቀላቀሉ በመጀመሪያው ጋዜጣዊ መግለጫቸው ላይ አይ አም ዘ ኖርማል ዋን በማለት ነበር ከአሰልጣኝ ጆዜ ሞሪኒሆ በተቃራኒ የተናገሩት። በርካቶች ተጠራጥረዋቸው ነበር፣ ነገር ግን በመጨረሻም ውጤታማ እና ስኬታማ መሆናቸውን አሳይተዋል። አሰልጣኝ የርገን ክሎፕ ታዲያ የተቀበሉት የራሳቸውን ቡድን አይደለም፣ ምክንያቱም በውድድር ዓመቱ አጋማሽ ነበር ወደ ክለቡ የመጡት። ብሬንዳን ሮጀርስ ነበር ከእሳቸው በፊት የሊቨርፑል አሰልጣኝ። በ2013-14 የውድድር ዓመት ምርጥ የሚባል ውድድር ዓመትን ያሳለፉት አሰልጣኝ ብሬንዳን ሮጀርስ በቀጣይ ዓመት 2014-15 የውድድር ዓመት ግን ጥሩ የሚባል ጉዞን ማድረግ አልቻሉም። ከ7 ጨዋታዎች 3ቱን አሸንፈው 2ቱን አቻ ወጥተው 2ቱን ተሸንፈዋል። በዚህ ጊዜ ታዲያ በዌስትሃም ዩናይትድ በሜዳቸው 3-0 የተሸነፉ ሲሆን በማንቸስተር ዩናይትድም 3-1 በሆነ ውጤት ተሸንፈዋል። እንዲሁም ከከተማ ተቀናቃኛቸው ኤቨርተን ጋር ደግሞ አንድ አቻ በሆነ ውጤት አጠናቀዋል። ከዚህ በኋላ ነበር አሰልጣኝ ብሬንዳን ሮጀርስ የተሰናበቱት። ከዛም ሊቨርፑሎች አሰልጣኝ የርገን ክሎፕን ወደ ክለቡ አመጡት። አሰልጣኝ የርገን ክሎፕ ወደ ክለቡ ከመጡ በኋላ የመጀመሪያ ጨዋታቸውን ከቶተናም ሆትስፐር ጋር አድርገው 0 አቻ በሆነ ውጤት አጠናቀዋል። ከዛ በኋላ ታዲያ አሰልጣኙ ምርጥ የሚባል ጊዜን ከክለቡ ጋር ማሳለፍ ችለዋል። በመጀመሪያው ዓመት ቆይታቸው ቼልሲን 3-1፣ ማንቸስተር ሲቲን 4-1፣ አስቶን ቪላን 6-0 በሆነ ውጤት በማሸነፍ ትልቅ ነገር መስራት እንደሚችሉ አሳይተዋል። እንደነገርኳችሁ የተረከቡት የራሳቸውን ስኳድ አልነበረም፣ ምክንያቱም በኦክቶበር ወር 2015 ነበር ወደ ክለቡ የመጡትና አሰልጣኝ ብሬንዳን ሮጀርስ የሰራውን ቡድን ነው ይዘው ለመቀጠል የተገደዱት። ከዛ በኋላ በውድድር ዓመቱ ጥሩ የሚባል ጊዜን ማሳለፍ ችለዋል። በመጀመሪያ ዓመታቸው አሰልጣኝ የርገን ክሎፕ ቡድናቸው 63 ጎሎችን አስቆጥሮ እንዲጨርስ አድርጓል። ከዛም በቀጣይ ዓመት በሙሉ ውድድር ዓመታቸው ማለት ነው ከመጀመሪያ ጀምሮ ባሰለጠኑበት ዓመት ደግሞ 78 ጎሎችን ማስቆጠር ችለዋል፣ ሳዲዮ ማኔን ወደ ክለባቸው በማምጣት ማለት ነው። ከዛም ሙሐመድ ሳላ ቀጣዩ ወደ ሊቨርፑል የመጣ ተጫዋች ሆነ። ሳላ ታዲያ ለብቻው በሁሉም ውድድር 44 ጎሎችን ማስቆጠር ችሏል። በዚህ ዓመት ታዲያ ሊቨርፑሎች አራተኛ ደረጃን ይዘው ያጠናቀቁ ሲሆን በአውሮፓ ሻምፒዮንስ ሊግ በሪያል ማድሪድ 3-1 በሆነ ውጤት ተሸንፈዋል። ከዛ በኋላ አሰልጣኝ የርገን ክሎፕ የተሻለ መስራት እንደሚችሉ አሳይተዋል። በመቀጠል እነ ቨርጅል ቫን ዳይክ ወደ ክለቡ መጡ። የሊቨርፑል የተከላካይ መስመርም መጠናከር ጀመረ። ከሜይ 2018 እስከ ፌብሩዋሪ 2020 በነበረው 66 ጨዋታ አሰልጣኝ የርገን ክሎፕ 57 ጨዋታዎችን አሸንፈዋል። 8 ጊዜ አቻ ወጥተው አንድ ጊዜ ብቻ ነበር የተሸነፉት። ያቺ ታዲያ የተሸነፏት አንዷ ጨዋታ በዋንጫው ፉክክር ውስጥ ዋንጫውን እንዲያጡ አድርጓቸዋል። ምክንያቱም የተሸነፉት በሲቲ ነውና ሲቲ በአንድ ነጥብ በልጦ ነበር ሊቨርፑሎችን ማሸነፍ የቻለው። በ2018-19 የውድድር ዓመትም አሰልጣኝ የርገን ክሎፕ ምርጥ የሚባል ጊዜን ማሳለፍ ችለዋል። ዋንጫውን ማሸነፍ ባይችሉም ከአሰልጣኝ ፔፕ ጋርዲዮላ ጋር እስከ መጨረሻው መፋለም ችለዋል። አሰልጣኝ የርገን ክሎፕ ታዲያ በሊቨርፑል ታሪክ 99 ነጥብ እንዲሁም 97 ነጥብ ይዘው ያጠናቀቁበት አጋጣሚ አለ። በዚህም ታዲያ በፕሪሚየር ሊጉ ታሪክ ከፍተኛ ውጤት በማስመዝገብ ሊቨርፑል እስከ አምስተኛ ባለው ደረጃ ሁለት ጊዜ እንዲገባ አድርገዋል። ማንቸስተር ሲቲዎች በ2017-18 የውድድር ዓመት 100 ነጥብ ያስመዘገቡ ሲሆን ሊቨርፑሎች በ2019-20 የውድድር ዓመት 99 ነጥብ፣ ማንቸስተር ሲቲ በ2018-19 የውድድር ዓመት 98 ነጥብ፣ ሊቨርፑል በዛው ተመሳሳይ ዓመት 97 ነጥብ እንዲሁም ቼልሲ በ2004-2005 95 ነጥብ አስመዝግበዋል። አሰልጣኝ የርገን ክሎፕ ታዲያ ዋንጫዎችን ባያሸንፉም እስከ መጨረሻ ግን የተጓዙበት አጋጣሚ አለ። የሻምፒዮንስ ሊግ ዋንጫውንም ከሊቨርፑል ጋር ማሸነፍ ችለዋል።
ቶተናም ሆትስፐርን 2 ለባዶ በሆነ ውጤት በማሸነፍ በዚህ ጊዜ ታዲያ በመጀመሪያው ጨዋታ በባርሴሎና 3 ለባዶ ከተሸነፉ በኋላ በአንፊልድ ሮድ 4 ለባዶ በማሸነፍ ወደ ቀጣዩ ዙር ያለፉበት አጋጣሚ ሁልጊዜም ሲታወስ የሚቆይ ጨዋታ ነው። የአሰልጣኝ የርገን ክሎፕ የምን ጊዜም ምርጥ ጨዋታም ተብሎ ተሰይሟል። አሰልጣኝ የርገን ክሎፕ በፕሪሚየር ሊግ ቆይታቸው ጥሩ የሚባል ጊዜን እንዳሳለፉ መናገር ይቻላል። እሳቸው አንዱን ዋንጫ ባያሸንፉ ኖሮ ሲቲዎች በተከታታይ 6 ዋንጫዎችን ያሸንፉ ነበር። ዘንድሮን ከጨመሩበት ደግሞ 7ኛ ዋንጫ ይሆናቸዋል። በዚህም ታዲያ ፋርመርስ ሊግ ተብሎ ልክ እንደ ጀርመንና እንደ ፈረንሳይ ሊግ ሊጠራ ይችላል። ምክንያቱም በጀርመንና በፈረንሳይ PSG እና ባየር ሙኒክ ለረጅም ጊዜ ተቆጣጥረውት ቆይተዋል። ባየር ሙኒኮች ዘንድሮ ቢያጡትም PSGዎች ግን አሁንም አሸንፈዋል። አሰልጣኝ የርገን ክሎፕ ታዲያ አሰልጣኝ ፔፕ ጋርዲዮላ ለ6 ተከታታይ ዓመት ዋንጫውን እንዳያሸንፉ አድርገዋል። የዛሬው የሚጨመርበት ከሆነ ደግሞ 7ኛ ይሆናል። ለዚህም ታዲያ የእግር ኳስ አፍቃሪያን በተለይ የእንግሊዝ እግር ኳስ አፍቃሪያን ለአሰልጣኙ ምስጋናቸውን ሊያቀርቡ እንደሚገባ ነው የተገለጸው። ሊቨርፑሎች በ2019-2020 ያስመዘገቡት ውጤት አሁንም ድረስ እየታወሰ ይኖራል። ይህ ሪከርድ ታዲያ አሁንም አልተሰበረም። ወደፊትም መሰበሩ አጠራጣሪ ነው የሚሆነው። ምክንያቱም ሊቨርፑሎች 7 ጨዋታ እየቀራቸው የፕሪሚየር ሊጉን ዋንጫ ማሸነፍ የቻሉበት ጊዜ ነበር። በአጠቃላይ በፕሪሚየር ሊጉ ከማንቸስተር ሲቲ በ25 ነጥብ ርቀው በአንደኛ ደረጃነት ሲመሩ የነበረበት አጋጣሚ አለ። ከመጀመሪያው ሳምንት በስተቀር ከሁለተኛው ሳምንት ጀምሮ እስከ 38ኛው ሳምንት የፕሪሚየር ሊጉን ደረጃ ሰንጠረዥ በአንደኛ ደረጃ ተቀምጠው ነው ሊቨርፑሎች በዛ የውድድር ዓመት ማጠናቀቅ የቻሉት። ይህ ሪከርድ ታዲያ አሁንም ድረስ ሊሻሻል አልቻለም። አሰልጣኝ የርገን ክሎፕ በርካታ ምርጥ ነገሮችን በሊቨርፑል አስመዝግበዋል። አሁን ታዲያ ከሊቨርፑል ጋር ያላቸውን ቆይታ አጠናቀው ክለቡን እንደሚለቁም አስታውቀዋል። በእርግጥ አሰልጣኙ ባለፈው የጃንዋሪ ወር ውስጥ ስራቸውን እንደሚያቆሙ ቢናገሩም የእሳቸው ክለቡን መልቀቅ ግን በውጤቱ ረገድ ብዙም የፈጠረው ተጽዕኖ አልነበረም። ምክንያቱም እሳቸው ክለቡን እንደሚለቁ ካስታወቁ በኋላ ሊቨርፑሎች ባደረጓቸው ጨዋታዎች 10 ጨዋታዎችን አድርገው 8ቱን አሸንፈው አንዱን አቻ ወጥተው አንዱን ተሸንፈው የካርሊን ካፕ ዋንጫን ማሸነፍ ችለዋል። ስለዚህ የእሳቸው ክለቡን ለመልቀቅ መወሰናቸው ንግግር በክለቡ ውጤት ላይ መጀመሪያ ላይ ተጽዕኖ አልነበረውም። በኋላ ላይ ግን ሊቨርፑሎች ውጤት እየጣሉ መጡ። 4 ዋንጫዎችን ለማሸነፍ ሲፎካከሩ የነበሩት ቀስ በቀስ ከዋንጫ ፉክክሮች እየወጡ ካርሊን ካፑን ብቻ ይዘው እስከ መጨረሻ ተጓዙ። አሰልጣኝ የርገን ክሎፕም ታዲያ ክለቡን እንደሚሰናበቱ አስታውቋል። በአጠቃላይ የርገን ክሎፕ ወደ ክለቡ ከመጡ በኋላ ፕሪሚየር ሊጉን፣ ሻምፒዮንስ ሊጉን፣ FA ካፑን፣ ሊግ ካፕን 2 ጊዜ፣ የፊፋ ወርልድ ካፕን እንዲሁም የዩኤፋ ሱፐር ካፕን፣ የኮሚኒቲ ሺልድ ዋንጫን ማሸነፍ ችለዋል። በአጠቃላይ በፕሪሚየር ሊጉ 333 ጨዋታዎችን አድርገው 208 ጊዜ አሸንፈው 78 ጊዜ አቻ ወጥተው 47 ጊዜ ብቻ ተሸንፈዋል። 62.5 የማሸነፍ ሪከርድ ነበራቸው። በየጨዋታው 2.11 ሲያስመዘግቡ ነበር ማለት ነው። በፕሪሚየር ሊጉ ታዲያ 712 ጎሎችን ያስቆጠሩ ሲሆን 331 ጎሎች ደግሞ ተቆጥሮባቸዋል። በአጠቃላይ 702 በፕሪሚየር ሊጉ ማስመዝገብ ችለዋል። ከማንቸስተር ሲቲ በመቀጠል በሁለተኛ ደረጃ ላይ ተቀምጠዋል። ማንቸስተር ሲቲ 761 ነው ያላቸው። አርሰናሎች በ619 ሶስተኛ ደረጃ ላይ ተቀምጠዋል። በሁሉም ውድድሮች ደግሞ አሰልጣኝ የርገን ክሎፕ 490 ጨዋታዎችን ያደረጉ ሲሆን 298 ጊዜ አሸንፈዋል። 109 ጊዜ አቻ የወጡ ሲሆን 83 ጊዜ ተሸንፈዋል። 60.8% የማሸነፍ ሪከርድ ነበራቸው። 1033 ጎሎችን ያስቆጠሩ ሲሆን 503 ጎሎች ደግሞ ተቆጥሮባቸዋል። በአጠቃላይ በፕሪሚየር ሊጉ እሳቸው ከመምጣታቸው በፊት ሊቨርፑሎች በ23 ዓመት ቆይታቸው እስከ ሁለተኛ ያለውን ደረጃ ይዘው ማጠናቀቅ የቻሉት 3 ጊዜ ብቻ ነበር። እሳቸው ከመጡ በኋላ በ9 ዓመታት ውስጥ ታዲያ 3 ጊዜ እስከ ሁለተኛ ያለውን ደረጃ ይዘው ማጠናቀቅ ችለዋል። በአጠቃላይ እሳቸው በነበሩበት ጊዜ ታዲያ 1 ጊዜ ብቻ ነው ከእስከ አራተኛ ያለውን ደረጃ ይዘው ማጠናቀቅ ያቃታቸው። ሊቨርፑሎች በየውድድር ዓመቱ 80 ጎልና ከዛ በላይ በ5 የውድድር ዓመት እንዲያስቆጥሩ አስችለዋል አሰልጣኝ የርገን ክሎፕ። እሳቸው ወደ ክለቡ ከመምጣታቸው በፊት ሊቨርፑሎች 1 ጊዜ ብቻ ነበር 80 ጎልና ከዛ በላይ ማስቆጠር የቻሉት፣ በ2013-14 የውድድር ዓመት 101 ጎል በማስቆጠር ማለት ነው። በአሰልጣኝ የርገን ክሎፕ የ9 ዓመት ቆይታ ውስጥ ግን 5 ጊዜ 80 ጎልና ከዛ በላይ ማስቆጠር ችለዋል። በመጨረሻም አሰልጣኝ የርገን ክሎፕ ክለቡን እንደሚሰናበቱ አስታውቋል። የፕሪሚየር ሊጉን ዋንጫ ለአንድ ነጥብ ብቻ ብለው በ92ና በ97 ነጥብ ያጡበት አጋጣሚ አለ። 2022-2023 የውድድር ዓመት ግን አሰልጣኝ የርገን ክሎፕም ሆኑ የሊቨርፑል ደጋፊዎች ማስታወስ የሚፈልጉት የውድድር ዓመት አይደለም። በርካታ ተጫዋቾቻቸውን በማጣት የጀመሩት ሊቨርፑሎች 5ኛ ደረጃን ይዘው አጠናቀዋል። ዘንድሮ ታዲያ ሳይጠበቁ በዋንጫው መፎካከር ችለው ነበር። በኋላ ላይ ግን ውጤት እየራቃቸው መጥቷል። አሁን ታዲያ አሰልጣኝ የርገን
የርገን ክሎፕ ከ9 አመት ቆይታ በኋላ ዛሬ የመጨረሻ ጨዋታቸውን በሊቨርፑል አንፊልድ ሮድ ስቴዲየም ያደርጋሉ። አሰልጣኙ ወደ ክለቡ ከመጡ በኋላ ታዲያ በርካታ ጨዋታዎች ላይ የተሰለፈላቸው ተጫዋች ሮቤርቶ ፊርሚኖ ነው። 355 ጨዋታዎችን ለአሰልጣኝ የርገን ክሎፕ አድርጓል። መሐመድ ሳላ በ348 ጨዋታ ሁለተኛ ደረጃ ላይ ይገኛል። ጀምስ ሚልነር በ323 ጨዋታ ሶስተኛ ደረጃ ላይ ይገኛል። ትሬንት አሌክዛንደር አርኖልድ በ309፣ ጆርዳን ሃንደርሰን በ304 እስከ አምስተኛ ያለውን ደረጃ ይዘው ይገኛሉ። መሐመድ ሳላ በ211 ጎል ቀዳሚውን ደረጃ የያዘ ሲሆን ሳዲዮ ማኔ በ120 ጎል፣ ሮቤርቶ ፊርሚኖ በ111 ጎል፣ ዲዮጎ ጆታ በ56 ጎል ቀጣዩን ደረጃ ይዘው ይገኛሉ። በመጨረሻም አሰልጣኝ የርገን ክሎፕን ዛሬ እንሰናበታችኋለን። እስቲ እናንተ የአሰልጣኝ የርገን ክሎፕ ምርጡ ትውስታችሁ የትኛው ነው? ሐሳባችሁን አካፍሉኝ። ዛሬ ታዲያ ጨዋታዎች ይደረጋሉ። የመጨረሻው የሊቨርፑልን ጨዋታም ዛሬ በሜዳቸው በአንፊልድ ሮድ የሚያደርጉ ይሆናል። አሰልጣኝ የርገን ክሎፕ ከወልቨርሃምፕተን ወንደርስ ጋር ሶስተኛ ደረጃን ይዘው ማጠናቀቃቸውን አረጋግጠዋል። ስለዚህ የዛሬው ጨዋታ የመሰናበቻ ጨዋታቸው ነው የሚሆነው። አሸንፈውም የሊቨርፑል ደጋፊዎችን በደስታ መለያየት ይፈልጋሉ። በሁለቱ ክለቦች መካከል ያለውን እውነታ ስንመለከት ሊቨርፑሎች ካለፉት 14 ጨዋታዎች 13ቱን አሸንፈዋል። ባለፈው ዓመት አንዱን 3-0 በሆነ ውጤት በሞሊኒዮ ስቴዲየም ተሸንፈዋል። በአጠቃላይ ወልቨርሃምፕተን ወንደርሶች ያለፉትን 6 ጨዋታ ወደ አንፊልድ ሮድ በማምራት 6ቱንም ተሸንፈዋል። ስለዚህ ሊቨርፑሎች ይህንን ሪከርድ ማስቀጠል ይፈልጋሉ። ሊቨርፑሎች ባለፉት 16 ጨዋታ በመዝጊያው ጨዋታ በሜዳቸው ተሸንፈው አያውቁም። 8ቱን ጨዋታ ደግሞ በተከታታይ ማሸነፍ ችለዋል። ለመጨረሻ ጊዜ በሜዳቸው የመዝጊያውን ጨዋታ የተሸነፉት በ1989 ነበር፣ ከአርሰናል ጋር በነበረው ጨዋታ። ሊቨርፑሎች እስካሁን ባለው 10 ጨዋታ በተከታታይ ጎል እየተቆጠረባቸው ይገኛል። ባለፉት 4 ጨዋታ ታዲያ በየጨዋታው 2 ጎል ነው እየተቆጠረባቸው የሚገኘውና በትንሹ 2 ጎልና ከዛ በላይን አስተናግደዋል። ይህንን ነገር ታዲያ መቅረፍ እንደሚኖርባቸው የተገለጸው። እንዲሁም ሊቨርፑሎች ለመጀመሪያ ጊዜ በሜዳቸው 10 ጨዋታዎች ላይ በተከታታይ ጎል አስተናግደዋል፣ ከ1954 በኋላ የተመዘገበ አዲስ ሪከርድ ነው። ከዚህም በፊት ሊቨርፑልን እየተሰናበቱ 6 አሰልጣኞች የመጨረሻ ቀን ጨዋታቸውን ማሸነፍ አልቻሉም ነበር። አሰልጣኝ የርገን ክሎፕስ ዛሬ ይሳካላቸው ይሆን? የምንመለከት ይሆናል። ምናልባት ክለቡን ሊለቅ ይችላል ተብሎ እየተወራበት የሚገኘው መሐመድ ሳላም ዛሬ 250ኛ ጨዋታውን ለክለቡ የሚያደርግ ይሆናል። ቲያጎ አልካንታራ፣ ጆኤል ማቲፕ ዛሬ ፕሪሚየር ሊግ ክለቡን ለመሰናበት የመጨረሻ ዝግጅታቸውን ያደርጋሉ። ይህን ጨዋታ ማን የሚያሸንፍ ይመስላችኋል? እስቲ ግምታችሁን በሐሳብ መስጫ ሳጥን ውስጥ አኑሩልኝ። ሌላው ዛሬ የሚጠበቀው በአውሮፓ መድረክ ለመሳተፍ የሚደረግ ፉክክር ነው። በቶተናም ሆትስፐር፣ ቼልሲ፣ ኒውካስል ዩናይትድ እና ማንቸስተር ዩናይትድ መካከል የሚደረግ ፉክክር ነው። ቶተናም ሆትስፐሮች በአውሮፓ መድረክ የሚያሳትፋቸውን ውጤት ማግኘታቸው ቀላል እንደሚሆን ነው የሚጠበቀው። በመጨረሻ ደረጃ ላይ ከሚገኘው ሼፈልድ ዩናይትድ ጋር ስለሚጫወቱ ጨዋታውን 1 ነጥብ ይዘው የሚያጠናቅቁ ከሆነ በአውሮፓ መድረክ የሚያሳትፋቸውን ውጤት ማስመዝገብ ይችላሉ። ሌሎቹ ክለቦች ግን የግድ ማሸነፍ ይኖርባቸዋል። ቼልሲዎች የሚያሸንፉ ከሆነ ማንንም ሳይጠብቁ ደረጃቸውን አስጠብቀው ማጠናቀቅ ይችላሉ። አሁን በ6ኛ ደረጃ ላይ ይገኛሉ። 1 ነጥብ ብቻ የሚያገኙም ከሆነ ለቼልሲዎች በቂ ነው። ኒውካስል ዩናይትድ ደግሞ አሸንፎ የግድ 7ኛ ደረጃውን ማስጠበቅ ይኖርበታል፣ ምክንያቱም የ7ኛ ደረጃነቱን ቦታ ሊያጣ ይችላል። አሁን ታዲያ 2 ክለቦች በዩሮፓ ሊግ ለመሳተፍ፣ 1 ክለብ ደግሞ በዩሮፓ ኮንፈረንስ ሊግ ለመሳተፍ ነው የሚፎካከሩት። አሁን ባለው ሁኔታ የሚጠናቀቅ ከሆነ ቶተናም ሆትስፐር እና ቼልሲ በዩሮፓ ሊግ ሊሳተፉ ይችላሉ። ነገር ግን የኤፍኤ ካፕ ዋንጫ ጨዋታ ውጤት አስፈላጊ ነው የሚሆነው። ኒውካስል ዩናይትድ 7ኛ ደረጃን ይዞ የሚያጠናቀቅ ከሆነ ደግሞ በዩሮፓ ኮንፈረንስ ሊግ የሚሳተፍ ይሆናል። ነገር ግን ማንቸስተር ዩናይትዶች በመጨረሻው የኤፍኤ ካፕ ጨዋታ የሚያሸንፉ ከሆነ በቀጥታ በዩሮፓ ሊግ የሚሳተፉ ሲሆን 5ኛ ደረጃ ይዞን የሚያጠናቅቀው ሌላኛው ክለብ በዩሮፓ ሊግ ይሳተፋል። 6ኛ ደረጃን ይዞ የሚያጠናቅቀው ደግሞ በኮንፈረንስ ሊግ ይሳተፋል። ስለዚህ 7ኛ ደረጃን ይዞ የሚያጠናቅቀው ክለብ ደግሞ ይሰናበታል። በዚህም መሰረት ማንቸስተር ዩናይትድ ከብራይተን እና ሆቭ አልቢዮን ጋር ከሜዳ ውጪ የሚያደርገው ጨዋታ ይጠበቃል። ምክንያቱም ብራይተኖች ዘንድሮ ማንቸስተር ዩናይትድ ላይ ጥሩ የሚባል ውጤት ማስመዝገብ ችለዋል። ብራይተን ከማንቸስተር ዩናይትድ ጋር የሚያደርጉትን ጨዋታ እንመልከት። ብራይተኖች ዛሬ የሚያሸንፉ ከሆነ በተከታታይ ማንቸስተር ዩናይትድን 5 ጨዋታ ያሸነፈ የመጀመሪያው ክለብ ይሆናል፣ ከ1990 በኋላ ማለት ነው። እስከ 1990 በነበረው ቆይታ ኖርዊች ሲቲ ማንቸስተር ዩናይትድን 5 ጊዜ ማሸነፍ ችሎ ነበር። አሁን ታዲያ ብራይተኖች ያለፉትን 4 ጨዋታ ማንቸስተር ዩናይትድን ማሸነፍ ችለዋል። ባለፈው ዓመት ሁለቱንም ጨዋታ አሸንፈዋል፣ ከዛ በፊትም 1 ጨዋታ፣ ዘንድሮም ያደረጉትን 1 ጨዋታ አሸንፈዋል። ዛሬ የሚያሸንፉ ከሆነ
ከሆነ አምስት ተከታታይ ጨዋታን በማሸነፍ ከኖርዊች ሲቲ በኋላ የመጀመሪያው ክለብ የሚሆነው አሜክስ ስቴዲየም አቀንተው ካደረጓቸው ያለፉት 6 ጨዋታዎች 4ቱን ተሸንፈዋል። በዚህ መሰረት 67% የመሸነፍ ሪከርድ ነው ያላቸውና ማንቸስተር ዩናይትድን በከፍተኛ ቁጥር ማሸነፍ የቻለው ክለብ ብራይተን ነው። ለዩናይትዶች ዛሬ ጨዋታው ከባድ ሊሆን እንደሚችል ነው የተገለጸው። ዩናይትዶች ከሜዳቸው ውጪ ካደረጉት ያለፉት 5 ጨዋታ ማግኘት የቻሉት 2 ነጥብ ብቻ ነው። የታሪያ ለአሰልጣኝ ኤሪክ ቴን ሃግ በቂ አይደለም፣ ዛሬ አሸንፈው የኒውካስል ዩናይትድን ነጥብ መጣል ወይም ደግሞ መሸነፍ ነው የሚጠብቁት። ዩናይትዶች 16 የፕሪሚየር ሊግ ጨዋታዎችን በአሰልጣኝ ኤሪክ ቴን ሃግ ስር እሳቸው ወደ ክለቡ ከመጡ በኋላ ተሸንፈዋል። እሳቸው ታዲያ ወደ ክለቡ ከመጡ በኋላ ከሜዳቸው ውጪ 15 ጨዋታዎችን ያሸነፉ ሲሆን 16 ጊዜ ደግሞ ተሸንፈዋል። ዛሬ የሚያሸንፉ ከሆነ 16ኛቸው ድል ይሆናል፣ ከተሸነፉ ደግሞ 17ኛቸው ሽንፈት ነው የሚሆነው። ዩናይትዶች ዛሬ የሚሸነፉ ከሆነ በሁሉም ውድድሮች 20 ጨዋታዎችን የተሸነፉበት የውድድር ዓመት ሆኖ የሚጠናቀቅ ነው የሚሆነው። በ1973-74 የውድድር ዓመት 22 ጨዋታዎችን ነበር የተሸነፉት። ከዛ በኋላ ታዲያ ዘንድሮ በሁሉም ውድድሮች እስካሁን 19 ጨዋታዎችን ተሸንፈዋል። እንዲሁም በፕሪሚየር ሊጉ 58 ጎሎችን አስተናግደዋል። ይህ ታዲያ በክለባቸው ታሪክ መጥፎ የሚባል ሪከርድ ነው። ዛሬ ታዲያ ጎል ሳያስቆጥሩ የሚወጡ ከሆነ፣ በተለይ ከ3 ጎል በላይ የማያስቆጥሩ ከሆነ ለመጀመሪያ ጊዜ በፕሪሚየር ሊጉ ታሪክ በኔጌቲቭ ጎል የውድድር ዓመቱን ያጠናቅቃሉ ማለት ነው። ብሩኖ ፈርናንዴዝ 113 የጎል እድሎችን በመፍጠር በፕሪሚየር ሊጉ ቀዳሚ ነው። ነገር ግን የዩናይትድ ተጫዋቾች ጎሎችን ባለማስቆጠራቸው ዩናይትድን ዋጋ በማስከፈል ላይ ይገኛሉ። ብራይተን ከማንቸስተር ዩናይትድ የሚደረገው ጨዋታ ይጠበቃል። ይህን ጨዋታ ማን የሚያሸንፍ ይመስላችኋል? ግምታችሁን በሐሳብ መስጫ ሳጥን ውስጥ አኑሩልኝ። ሌላኛው ተጠባቂ ጨዋታ በቼልሲና ቦርንማውዝ መካከል የሚደረገው የስታንፎርድ ብሪጅ ጨዋታ ነው። ሪስ ጀምስ በቅጣት ምክንያት ይህ ጨዋታ ያመልጠዋል። ማይካሎ ሙድሪክ በጉዳት ምክንያት በዚህ ጨዋታ ላይ አይሳተፍም። ከጨዋታዎች ጋር በተያያዘ ያሉትን እውነታዎች ስንመለከት ቼልሲዎች ባለፉት 4 ጨዋታ ከቦርንማውዝ ጋር ባደረጉት ማለት ነው አልተሸነፉም። 2ቱን አሸንፈው 2ቱን ደግሞ አቻ በሆነ ውጤት አጠናቀዋል። ነገር ግን ቦርንማውዞች ቼልሲን 4 ጊዜ ነው ማሸነፍ የቻሉት። ከ4ቱ 3ቱን ማሸነፍ የቻሉት ደግሞ ስታንፎርድ ብሪጅ ላይ ነው። በአጠቃላይ ከቦርንማውዝ በላይ በርካታ ጨዋታዎችን ቼልሲን ስታንፎርድ ብሪጅ ላይ ማሸነፍ የቻሉት ክለቦች ማንቸስተር ሲቲ እና ሊቨርፑል ብቻ ናቸው። ቦርንማውዞች ታዲያ ከሜዳቸው ውጪ ቼልሲ ላይ ያላቸው ሪከርድ ጥሩ የሚባል ነው። ዛሬ በማሸነፍ ውጤት ይዞ ለመውጣት ሙከራ ያደርጋሉ። ቼልሲዎች የሚያሸንፉ ከሆነና ቶተናም ሆትስፐር የሚሸነፍ ከሆነ 5ኛ ደረጃን ይዘው ማጠናቀቅ ይችላሉ። ባለፈው ሳምንት 2-1 በሆነ ውጤት ብራይተንን በማሸነፋቸው በዘንድሮ የውድድር ዓመት ለመጀመሪያ ጊዜ 6ኛ ደረጃ ላይ መቀመጥ ችለዋል። እንዲሁም 5 ተከታታይ ጨዋታዎችን ለማሸነፍም ነው ዛሬ ጥረት የሚያደርጉት። በአሰልጣኝ ቶማስ ቱሄል ስር ነበር በ2022 5 ጨዋታዎችን በተከታታይ ማሸነፍ የቻሉት። ዛሬ ታዲያ 5ኛ ጨዋታቸውን ለማሸነፍ ሙከራ ያደርጋሉ። ኮል ፓልመር 16 ጎሎችን በስታንፎርድ ብሪጅ በማስቆጠር ከነ ዲዲየር ድሮግባና ፍራንክ ላምፓርድ ጋር ተስተካክሏል። ዛሬ ጎል በማስቆጠር ታዲያ የነሱን ሪከርድ ለማሻሻል ሙከራ ያደርጋል። በቼልሲና ቦርንማውዝ መካከል በስታንፎርድ ብሪጅ የሚደረገው ጨዋታ ይጠበቃል። ሌላኛው ለአውሮፓ መድረክ የሚደረገው ፉክክር ደግሞ በብሬንትፎርድና ኒውካስል ዩናይትድ መካከል የሚደረገው ጨዋታ ነው። ኒውካስል ዩናይትዶችም ታዲያ አሸንፈው እስከ 7ኛ ያለውን ደረጃ ይዘው በማጠናቀቅ ማንቸስተር ሲቲ ደግሞ ማንቸስተር ዩናይትድን በኤፍኤ ካፑ እንዲያሸንፈው ይመኛሉ። ከዛ በኋላ ታዲያ በዩሮፓ ኮንፈረንስ ሊግ ለመሳተፍ ነው ሙከራ የሚያደርጉት። የእንግሊዝ ፕሪሚየር ሊግ ከ38 አስገራሚ ሳምንታት በኋላ ዛሬ ፍጻሜውን ያገኛል። እስቲ ዛሬ ምን የሚከሰት ይመስላችኋል? ግምታችሁን አሳውቁኝ። ሉተን ታውኖች ከፕሪሚየር ሊጉ ይወርዳሉ ተብሎ ይጠበቃል። ምክንያቱም ያለው የጎል ልዩነት ሰፊ በመሆኑ 12 ጎሎች ናቸው የሚያስፈልጉት። ይህንን ታዲያ ሉተን ታውኖች ማስቆጠር ሊከብዳቸው እንደሚችል ነው የተገለጸ የሚገኘው። ኖቲንጋም ፎረስቶች አቻ ከወጡ ይበቃቸዋል። ነገር ግን የጎል ልዩነቱም በቂ ስለሆነ ምናልባትም ኖቲንጋም ፎረስቶች በፕሪሚየር ሊግ ክለቡ የመቆየታቸው እድል ሰፊ እንደሆነ የተገለጸው። ዛሬ የመጨረሻው ቀን ጨዋታ ይጠበቃል። እስቲ ከመጨረሻው ቀን ጋር በተያያዘ ያለውን ስሜታችሁን አጋሩኝ። አጠር ያሉትን ከዝውውር ጋር በተያዘ የተወሩ ያሉትን መረጃዎች ላቀርብላችሁ። ባየር ሙኒኮች የቶተናም ሆትስፐሩን ኤመርሰን ሮያልን ለማስፈረም የሚደረገውን ፉክክር መቀላቀላቸው እየተገለጸ ይገኛል። የሳውዲ ፕሮ ሊጉ አልናስር አስቀድሞ ፍላጎት ያሳየ ክለብ ነበር። አሁን ደግሞ ባየር ሙኒኮችም ተጫዋቹን ለማስፈረም ፍላጎት ማሳየታቸውን የተገለጸውና ሁለቱ ክለቦች በኤመርሰን ሮያል ላይ እንደሚፎካከሩ ይጠበቃል። ኤመርሰን ሮያል ታዲያ በውድድር ዓመቱ መጨረሻ ላይ ቶተናም ሆትስፐርን እንደሚለቅ ተገልጿል። ከበርካታ ተጫዋቾች ጋር በመሆን ነው ክለቡን የሚለቀው። የቀድሞ የባርሴሎና ተጫዋች ታዲያ እዛው በአውሮፓ ቆይቶ ከባየር ሙኒክ ጋር ሊጫወት ካልሆነም ወደ ሳውዲ ፕሮ ሊግ አምርቶ ሊጫወት እንደሚችል ነው የተገለጸው። ሉካ ሞድሪች እና ሪያል ማድሪድ የመጨረሻ የተባለውን ንግግራቸውን በማድረግ ላይ ይገኛሉ። ሉካ ሞድሪች ታዲያ ደሞዙን ቀንሶም ቢሆን ለተጨማሪ ዓመት ከሪያል ማድሪድ ጋር መቆየት ይፈልጋል። በዚህ ጉዳይ ላይ ታዲያ እየተነጋገሩ እንደሚገኙ ነው የተገለጸው። ሪያል ማድሪዶች ተጨማሪ ኮንትራት የሚሰጡት ከሆነ ሉካ ሞድሪች በደስታ በክለቡ የሚቆይ ነው የሚሆነው። አሁን የመጨረሻ ንግግር ላይ ይገኛሉ።
ማንቸስተር ሲቲ እና ቶተናም ሆትስፐር የኤቨርተኑን ተከላካይ ጃራድ ብራንዝዌት ለማስፈረም የሚደረገውን ፉክክር ተቀላቅለዋል። የተጫዋቹ ስም አስቀድሞ ከዩናይትድ ጋር ነበር ሲነሳ የነበረው። አሁን ግን ማንቸስተር ሲቲ እና ቶተናም ሆትስፐርም ተጫዋቹን ለማስፈረም የሚደረገውን ፉክክር መቀላቀላቸው ነው የተገለጸው። ማንቸስተር ዩናይትዶች ጄደን ሳንቾን አነስ ባለ ዋጋ መልቀቅ እንደማይፈልጉ እየተገለጸ ይገኛል። ተጫዋቹ በአሁኑ ሰዓት በቦሩሲያ ዶርትሙንድ ምርጥ የሚባል እንቅስቃሴ ነው በማድረግ ላይ የሚገኘው። ዩናይትዶች ታዲያ ለተጫዋቹ ዝውውር ከ50 ሚሊዮን ፓውንድ በላይ እንደሚፈልጉ ነው እየተገለጸ የሚገኘው። ሰን ዛሬ ይዞት የወጣው መረጃ እንደሚያመላክተው ከሆነ ዩናይትዶች ለተጫዋቹ ዝውውር 73 ሚሊዮን ፓውንድ ነበር የከፈሉት በ2021 ከቦሩሲያ ዶርትሙንድ ሲያስፈርሙት ማለት ነው። አሁን ታዲያ ለተጫዋቹ የከፈሉትን ዋጋ 75% የሚሆነው ገንዘብ እንዲከፈላቸው ይፈልጋሉ። በዚህ መስረት ከ54 ሚሊዮን ፓውንድ በላይ ለተጫዋቹ ዝውውር እንዲከፈላቸው እንደሚፈልጉ ነው የተገለጸው። እንግዲህ አድማጮች ለዛሬ አዘጋጀውላችሁን መረጃ በዚሁ አጠናቅቄያለሁ። በቀጣይ በሌላ ፕሮግራም እስክንገናኝ ደህና ቆዩኝ።